تيتو إسرائيل سامن تاوي تلفزيون برنامجناو. يا سامن تون زينا وتشنا سما لان زينا وتشنا من ناس سما وني ملوك جامشاتي. نعم على مرقدوناي. بكر ميام أرست زينا. أهم بالله يا هجايتو وقتاوي يا بوليتيكات كوساتن نايهز من بيتني أن نتانصار. باعر بيت بسلاموي من غير نتاجر لان سيلو يا كويوتي بوليتيكا بارتي وتشمينا. أتى أدر قطار سيلو مازن أتچون يهز باسهات سچوچ قلتو. ከሌሎች የሀገሪቱ ዩኒቨርሲቲዎች ዘግይቶ ባሳለፍነው ሳምንት መገባደጃ ላይ የተካሄደው የጎንደር ዩኒቨርሲቲ መምህራን የውይይት መድረክ በተቋሙ መቋረጡ ተገለጸ። ዘረኛውና አምባገነኑ የህወሓት ኢህአዴግ መንግስት የተቀጣጠለበትን የህዝብ ቁጣ ለማብረድ አቅጣጫ ለማስቀየር የቆዩ ተንቀሳቃሽ ምስሎችን በመገጣጠም በግብጽ እርዳታ ሀገራችን ልትተራመስ ወይም ጣልቃ ገብወራ ጦርነት ሊቃጣብን ነው በማለት ያሰራጨው ዜና መሰረታዊ ነው ተባለ። የኦሮሞ ህዝብ ትግል ለሀገራዊ አንድነት ነጻነት ለዲሞክራሲና ፍትህ መስፈን እንጂ አንዳንድ የብሔረሰባዊ ሊቃን ጊዜ ያለፈበት የመገንጠል ምኞትና ፍላጎት አንጻር የሚቃኝ አይደለም ተባለ። በአሳለፈው ሳምንት በሀገራችን ኢትዮጵያ አንድ ምርጥ የጦር ሜዳ ጀግናዋን እና ሌላ ታዋቂ የፖለቲካ መሪ ልጆቿን በሞት ተነጠቀች። አመታዊ የኦሮሞ የምስጋና ቀን ወይም ምረቻ ክብረ በዓል ላይ የደረሰው የህወሓት የኢህአዴግ የጸጥታ ኃይሎች ጥቃት ተከትሎ በመላው የኦሮሚያ ሀመት ትግሉ እንደገና አገርሽቶ መቀጣጠሉ ተገለጸ። አሁን ወደ ዝርዝሩ እናልፋለን። አሁን ባለው የሀገሪቱ ወቅታዊ የፖለቲካ ትኩሳትና የህዝብን ቤተኛነት አንጻር በሀገር ቤት በሰላማዊ መንገድ እንታገላለን ሲሉ የቆዩት የፖለቲካ ፓርቲዎች ሚና ጠያቂ አድርጎታል ሲሉ ማዘናቸውን የህዝብ አስተያየት ሰጪዎች ገለጹ። ይኸው የተገለጸው በመሬት ኢትዮ እስራኤል ድምጽ በርካታ በውጭና በሀገር ቤት የሚኖሩ ኢትዮጵያውያንን ሰሞኑን አነጋግረን ባገኘነው አስተያየቶች ሲሆን ከጠያቂዎች መካከል አብዛኛዎቹ የሚገሩት ሐሳብ እነዚህ በሀገር ቤት ተቃዋሚ የፖለቲካ ፓርቲዎች ከአገሪቱ 65% የሚሆኑት የኦሮሚያና አማራ ህዝብ እንዲሁም ከበቀሪዎቹ ክልሎች እየታየ ያለውን ህዝባዊ እንቢተኝነትና በአገዛዙ እየተሰጠ ያለውን አደገኛ ምላሽ አስመልክቶ የፓርቲያቸው ጽህፈት ቤቶች መቀመጫ የሆነው አዲስ አበባን እንኳን አስተባብሮና አድራጅቶ በመንግስት ላይ ጫና ለመፍጠር አለመቻላቸው ያለባቸውን ያቅም ማነስ ችግር ቁልጭ አድርጎ ይፋ ያወጣ ክስተት ነው ሲሉ ተችተዋል። የፖለቲካ ፓርቲዎች ባለፉት አመታት በገዢው አምባገነን ስርዓት አመራሮች ከፍተኛ ወከባ ስርዓትና ግድያ እንደተደረሰባቸው የሚካድ ባይሆንም ከጀርባቸው ተተኪ አመራሮችን በህቡ በማደራጀት ራሳቸውን እስከ መስዋዕትነት ዋጋ አስከፈል በሚችል የተባ እንቅስቃሴ ማድረግ ቢጠበቅባቸው አሁን የሚታየው ግን ከዚህ ተቃራኒ መሆኑና ባርመኔው አገዛዝ የሚፈጸመው ስርዓት ግድያና ሪፖርት በወረቀት ላይ ጽፎ ከመልቀቅ የዘለለ ተግባር አለመሆኑን ገልጸዋል። በብዙ ሀገራት እንደ ህወሓት ኢህአዴግ አምባገነኖች በህዝብ ስር ለማንበርከክ የተደረጉ ህዝባዊ ንቅናቄዎች ወቅት በመሪነት የተሰለፉ የለውጥ ሐዋርያት የደረሰባቸው ልዩ ልዩ ጥቃቶች ተተኪዎቻቸው ክፍተቱን በመሙላት ትግላቸውን ለድል እንዳበቁ በመግለጽ ይህ ጉዳይ በሀገራችን የፖለቲካ ፓርቲዎች እንቅስቃሴም ትምህርት ሊሆን ይገባል ሲሉ አስገንዝበዋል። የፖለቲካ ፓርቲ የተፈለገውን ያህል መሪነት ሚናቸውን ሊቀበሉ ባለመቻላቸው የህወሓት ኢህአዴግ ስርዓት በራሱ ጥንካሬ ሳይሆን በእነሱ ድክመት ሩምት አመት መዝለቁን ተቅሰው አሁን ህዝብ ራሱ ብሶትና ምሬት ብዛት እየተቃጠለውን አብዮት ስርዓት በማስያዝና በህዝብ መካከል ሆኖ ሰልፉን ሊመራ ይገባል ሲሉ ያሳስባሉ። በመጨረሻም እስካሁን በተደረጉ ህዝባዊ እንቢተኝነት ጨቋኙና ዘረኛውን መንግስት ህዝባዊ መሰረቶች ፍጹም መልሶ እንዳያንሰራራ የተናዱ በመሆናቸው በራሱ በህዝብ ቁጣ የፈራረሰውን የገዥዎችን ግንኙነት በመተካት የመስዋዕትነቱን መጠን ለመቀነስ የበቃ ድርጅታዊ አመራር አስፈላጊነቱን አስምረውበታል። ከሌሎች የሀገሪቱ ዩኒቨርሲቲዎች ዘግይቶ ባሳለፍነው ሳምንት መገባደጃ ላይ የተካሄደው የጎንደር ዩኒቨርሲቲ መምህራን የውይይት መድረክ በተቋሙ መቋረጡ ተገለጸ። የዩኒቨርሲቲው መምህራን ውይይት ቅድሚያ ተይዞለት በነበረው መርሃ ግብር መሰረት መስከረም 9 ቀን 2009 ለመካሄድ ታስቦ የነበረ ቢሆንም በመምህራን ተሳትፎ ፈቃደኛ ለመሆንን በድጋሚ ጥሪ ከመስከረም 19 እስከ 24 የተላለፈ እንደነበር በዚህም ወቅት በውይይት መድረክ ላይ የተገኙ መምህራን ባነሱት የተቃውሞና ንግግር ማዕቀብ ምክንያት በሁለተኛው ቀን መቋረጡን ያሳሰበው ተሳታፊዎች በተላከልኝ መረጃ ለማወቅ ተችሏል። እነዚሁ ስማቸው እንዳይጠቀስ ያሳሰቡ መምህራን እንደገለጹት የውይይት መድረኩ የመጀመሪያ ቀን ውሎ በዶክተር ስንታየው ወልደ ሚካኤል የቀድሞ ትምህርት ሚኒስተርና የዩኒቨርሲቲው የቦርድ አመራር ሰብሳቢ ሰላማዊ
የመማር ማስተማር ሂደት ርዕሰ ውይይት መነሻ ጽሑፍ አቅርበው ለቁጥጥር እንዲያመች ተሰብሳቢዎቹን በሶስት አዳራሾች ከፋፍለው ለማወያየት ቢሞክሩም በሁለቱ ክፍሎች የንግግር ተአቅቦ በማድረግ ውይይቱ ዓላማ ሲመክን በሶስተኛው አዳራሽ ግን ሰው እየተገደለ ንብረት እየተቃጠለ ምን እንድንል የምትፈልጉት በማለት በአንድ የተሳታፊ የቀረበ ጥያቄን ተከትሎ ውይይቱ ተቋርጦ መበተኑን ገልጿል። እነዚሁ የዩኒቨርሲቲ መምህራን በማግስቱ ወደ አዳራሽ እንዲመለሱ ተደርጎ አወያይ በሆኑት በዶክተር ስንታየው ለመምህራኑ የደሞዝ ጭማሪ ማድረጉን አብስረው ይህምም የመምህራኑን ጥያቄ ለመመለስ ተብሎ የተደረገ ውሳኔ መሆኑን በመግለጽ ንግግራቸውን ሊቀጥሉ ሲሞክሩ ተሰብሳቢዎቹ በጋራ ድምፅ እሽ በማለት አቋርጠው ስብሰባው በተጀመረ በጥቂት ደቂቃዎች ውስጥ በተቃውሞ ዳግም ተበትኗል። ከዚህ በኋላ ነበር የጎንደር ዩኒቨርሲቲ ፕሬዝዳንት ዶክተር ደሳሌ መንገሻ በሀገራዊ ጉዳዮች ላይ ሳይሆን በዩኒቨርሲቲው ያለፈው ዓመት የትምህርት ዘመን የእቅድ አፈጻጸም ዙሪያ ገምግመን የቀጣዩን ዓመት እቅድ ላይ እንወያይ የሚል ተማጽኖ አቅርበው በሌላው ዝግጅት የመምህራኑ የሙንታ ምላሽ አግኝተው በተሳካ መንገድ ተጠናቋል። በመጨረሻም በውሃት የበላይነት ሀገሪቱን እየገዛ ያለው የኢሃዲግ ቡድን ከህዝብ እየመጣበት ያለውን እንቢተኝነትና የአመጽ ንቅናቄ ለመቆጣጠርና እንዳለፉት አመታት ህዝብን በቋንቋ በጎሳ በማህበራዊ የስራ ቦታና ልዩ ጥቅማ ጥቅሞችን በመደለልና በመከፋፈል ለማድረግ የሚቻለውን ሁሉ ለማድረግ በተለይም በመምህራን በኩል ይህን ለመፈጸም መሞከሩ በሀገሪቱ ምሁራን ላይ ያለውን የተዛባ አመለካከት ያሳየበት ድርጊት መሆኑን በመጥቀስ ከዚህ በኋላ የህዝቡን ጎራ ከቶ ከግፈኞች ጋር የሚቆሙ መምህራን ቢኖር እርሱ ምሁር አይደለም ሲሉ ከበረጃው ጋር በላኩት አስተያየት ገልጸዋል። ዘረኛውና አምባገነኑ የኢሃዴግ መንግስት የተቀጣጠለበትን የህዝብ ቁጣ ለማብረድ አቅጣጫ ለማስቀየር የቆዩ ተንከሳቃሽ ምስሎችን በመገጣጠም በግብጽ እርዳታ ሀገራችንን ልታተራምስ ወይም ጣልቃ ገብ የወረራ ጦርነት ልትቃጣብን ነው በማለት ያሰራጨው ዜና መሰረተ ቢስ ነው ተባለ። ይህ የተገለጸው በግብጽ መንግስት በኢትዮጵያ ላይ የጃዙር ወረራን ከጸረ ሰላም ኃይሎች ጋር በመተባበር ሊከፍትብን እንደሆነና የኃይል አሰላለፉ ሚዛናዊ ሳይሆን ቢቀር ደግሞ የግብጽ የጦር ኃይል ጣልቃ በማስገባት በወረራው ሊካፈል እንደወሰነ ተደርጎ የተዘጋጀ የማዘናጃ ቪዲዮ የተደገፈ መልእክት መሆኑ ታውቋል። ጉዳዩን በቅርበት የሚከታተሉ የኢትዮጵያ የፖለቲካ ተንታኞችና በዚህ የህወሓት የኢሃዴግ ብሔራዊ መረጃ ተቋም የፈጠራ ዜና ጣቱን የቀሰረባቸው የኦሮሞ የፖለቲካ አክቲቪስቶች እንደተናገሩት ይህ አሁን በግብጽ ጋር ተጀመረ የተባለው የሀገርና ህዝብን ጥቅም ለባዕዳን አሳልፎ እንደ መስጠት አስመስሎ በማቅረብ በህዝብ የተነሳን ቁጣና እንቢተኝነት ለመቀልበስ ከጎኑ ለማሰለፍ የተፈረበረከ የተለመደ ቅጥፈት እንደሆነ አመልክተዋል። በእነዚህ ወገኖች አክለው እንደገለጹት ከሆነ አሁን መንግስት የሐሰት ፕሮፓጋንዳ መሸርከቻ ወፍጮ በሆነው ኢቢሲ በኩል የቀረበው የቪዲዮ ምስል የተገኘው ከሁለት ዓመት በፊት በኦነግ የኦሮሞ ህዝብ ትግል ውስጥ የተገደሉ አባላትና ደጋፊዎችን የመታሰቢያ ስነ ስርዓት ባዘጋጀበት ወቅት የግብጽ የሰብአዊ መብት ታጋዮችና ተቃዋሚዎች ያደረጉትን ንግግር ተቆራርጠው በሚመቸው መንገድ በማዘጋጀት የቀረበውን ዘገባ እንጂ ጉዳዩን ከመንግስት አካላት ጋር ፍጹም ግንኙነት አልነበረውም ሲል ፕሮፓጋንዳውን ውድቅ አድርጎታል። እነዚህ በቪዲዮ ላይ የምንመለከታቸው የግለሰቦቹ ሆነ የሚወክሉት ድርጅት በግብጽ መንግስት ጋር ግንኙነት ሊኖራቸው ቀርቶ በተቃዋሚነታቸው በግብጽ መንግስት የሚታደኑ እንደሆኑ በመግለጽ በዘረኛውና አምባገነኑ መንግስት ላይ የተጀመረውን የተቃውሞ ትግል እንቅስቃሴ በህብረት መታገል ተገቢ ነው ሲሉ አሳስበዋል። በመጨረሻም የኦሮሞና አማራ የተጀመረውን የመቀራረብና የትስስር ቋጠሮ ለመፍታት አሁን በዜና ሀተታ የተጀመረው የፕሮፓጋንዳ በዶክመንተሪ ፊልም መልክ በማዘጋጀት የአማራን ኃይል ከኦሮሚያ ትግል በጥርጣሬ ስሜት ለማስገባት ለራስ ስትል ከእኔ ጋር ወግን በማለት መፈለጉን እንደሚጠረጥሩ ገልጸው ይህ ደግሞ በቀቢጸ ተስፋ የዘለለ ከንቱ ህልም ነው ብለውታል። አሁን ዘግይቶ በደረሰን ዜና በሽብር ፍርሃት ውስጥ የወደቀው የህወሓት ኢሃዴግ የሚኒስትሮች ምክር ቤት በውጭ ኃይሎችና በጠላቶቻችን የተከፈተብን የጸረ ሰላም ኃይሎች ጥቃት ለመመከት ከቅዳሜ መስከረም 8 ቀን 2016 ጀምሮ የሚጸና አስቸኳይ ጊዜ አዋጅ አውጥተናል ሲል ማጽደቁንና ይህም ህዝባዊ እንቢተኝነቱን ለማቀዝቀዝ በህዝብ ውስጥ የጥርጣሬ ስሜትን በማሳደር የእድሜ ማራዘሚያ የመጨረሻው ማስተዛዘኛ እድል እየሞከሩ መገኘታቸውን ታዛቢዎች ይገልጻሉ። የኦሮሞ ህዝብ ትግል ለሀገራዊ አንድነት፣ ነጻነት፣ ለዲሞክራሲ፣ ፍትህ መስፈን እንጂ አንዳንድ የብሔረሰባዊ ሊቃን ጊዜ ያለፈበት የመገንጠል ምኞትና ፍላጎት አንጻር የሚቃኝ አይደለም ተባለ።
يهو يتغلط او نواري نتو با يو اس امريكا بمادرق زو ترا وزاقابي يورو موهز بيتو بعونت منفس بمتو كهوات يغنيون يمقنت الاستمرو يميك انقنو جوار محمد بتوالت اباب بيهر تنيا سمونون يورو ميشد قرمندس يكوا قامت اياكي تكتلو بتسن الزرو قطة يتمولا باچو تقواموش نبر جوار محمد كزيبا فيت يقربا چو يتغل مروهوش من داستا وكو هوات قاس قمدو يقزا سلت قوانقوان نزرن مسارات بادر رغو هكا منقس مسفرت يأمنت ليونت بمجعمر بوروميا ووس كاسل من نامنت وچه منور نبار نوارين بهم كاكللو ما بارر ويمن بيكالة بقونچران ناسا يوالن بميليزاتا كمونو غارسي نزات ارباهونو نگ قربزو مياس دنك اندال خونه يغل تسالو كنزيو استيت ساچوش مكاكل اوكو يكينترين يونورستي مشقام بمريونوت پروفيسر هزقايل قاديسام اندالوت هزبو يالا سوت اياكيو چونو غباتشو اندمان يوم ايتوبياو هزبت اياكي بهاگراو ياندنت سراتو لما سو قدنجي نجواراهون يميلوت يورو مون هزب كاليلوش ايتوبياو غنوش لما قنطل على مهونون هزب لين رده اقبال بمالت اهون ارسو يتنقرو قال بسلطان لا يالو يهوات منقس بهزبو تقل لايك رتارين دي فتر ماد بس بشاه دوكومنتاري فيلم قبعات بمستات لما دناغره ان اللي تاكم بطن دميشل ييغل تسالو بمجر رشان بقود دايو لاي بكر بيتو ايو وغانو چند اغلس اتكونا بالت الرايات چرنا رجم قدوش قبوش لاي بسم تغنائن توبتشا بزافقاد لمي فاسو يا پولتيكا بونروش ان دجوار محمد يمساسلو بهزب تقلو است بس ورالا ماننا دبك فلاغو تنزو امي قوازو عدق نوش بمجر رشان قدمو بممرمر ملاك التبجلت بولو عدرو وطيتو لداغم قدشت ليادر قندم بيشل بموسات أستنك قوال باسان لفنو سامنت بهاقراتشين عاند مرت يطور ميدا عجيق نواننا ليرا تماكي يبرتكا مري لجو چوان بموت تنت قالج النزي هدت توك لجو چوان بالنسر آينو براري جيقناو برغارير جنرال لقصة فراننا وكو فرطيكا نيا انجنر حيلو شاور مهناتشون كها غربيتنا كووش يزينا منشوش لمردات تشلوال بالنسر آينو عبراري بالميل قدس يتسطاچو يكرمو ويهتيوب يأير حيل باندروا جگناو برغالير جنرال لقصة تفرر بأسراتي ستسادتين بأوريتان نانون تصفافية سوماليا تور هاگراتشن انبور ربط وقت يبررانا يوجيا بكاساتشون بتقبال يرغاقت وجگناسي ونو بزي وجيا ستس يتلات زمناوي يوجيا وروبلانوشن بميدن نكتبب አየር ላይ እየቀለቡ ዶጋ መጃደረጉ ምርት አብራሪ ናቸው እንዴ ጀግና በመጨረሻ በመድርና በአየር ላይ የሚር መሰመሰውን የጥላት ኃይል የተቀጡባት የውጊ አውሮፕላን ከመድር በተተኮሰ በጸረ አውሮፕላን ጥይት በመተመታ ስትቃጠል በጃንጥላ በጥላት ሰፈር ወርደው በመማረክ ለ11 አመታት በሶማሊያ እስር ቤት በመሰቃየት የቆዩ በኋላ ወቅቱ በኢትዮጵያ አሸናፊነት የተደመደመው ከጥቂት አመታት በኋላ ሀገራችን በተካሄደው የጦር ምርኮኞች ልውውጥ ወደ ሀገራቸው መመለስ ችለዋል። አመታዊ ኦሮሞ የምስጋና ቀን ወይም ሬቻ ክብር በዓል ላይ የደረሰው የውሃት የኢሃዲግ የጸጥታ ኃይሎች ጥቃት ተከትሎ በመላ ኦሮሚያ አመት ትግሉ እንደገና አገርሽቶ መቀጠሉ ተገለጸ። መስከረም 12 ቀን 2009 በደብረ ዘይት ከተማ አመታዊ የኦሮሚያ የምስጋና ቀን ወይም ሬቻ በዓል ላይ የተከሰተው ግጭት ከመቀስቀሱ በፊት የኦሮሞ ፌደራሊስት ኮንግረስ ወይም ኦፌካ ያለበትን ስጋት ገልጾ መንግስታዊም ሆኑ የሌሎች የፖለቲካ ኃይሎች ጣልቃ ገብነት ሳይኖር በሰላም እንዲከናወን ቀድመ ማስጠንቀቂያ ቢያቀርቡም ይህን አግባብ የሆኑ ስጋት ከግምት ውስጥ ባለማስገባት ያገዛዙ ጸጥታ ኃይሎች በብዛትና በታንክ የታገዙ ስምሪት በማጠናከር በሚሊዮኖች የሚቆጠሩ የሰነ ስርዓት ተካፋዮች በመክበብ የተቆጡ ታዳሚዎች የተቋሙ ድምጽ እንዲያሰሙ ምክንያት ሆኗል። የባሉ ታዳሚዎች በሰላማዊ ተቋሞ ድምጽ ማሰማት እንደጀመሩ በፍርሃት በስጋት ውስጥ የተዋጡ ያገዛዙ ኃይሎች ከምድርና ከሄሊኮፕተር የታገዘ ጋዝ በብዛት በመተኮስ በተነሳው መተረማመስና ብዛትም ታዛቢዎች እንደሚናገሩት በጥይት ቶክስ 680 በላይ ንጹሃን ሰዎች መገደላቸውን ተከትሎ ለመላው የኦሮሚያ ከባድ አመጽ እንቅስቃሴዎችና የንብረት ውድመትን ያስከተለ እንደሚገኝ የሀገር ቤት ዘገባዎች ገልጸዋል። ከዚህ አደጋ ማግስት ጀምሮ በአዲስ አበባ ከተማ አካባቢዋ በሚኖረው ከተሞችና የገጠር ቀበሌዎች ነዋሪዎች የተጀመረው የህዝብ ቁጣና ተቃውሞ ወደ ሌሎች የኦሮሚያ ክልል ከተሞች በፍጥነት እየተዛመተ መሆኑን መጠነ ሰፊ ንብረትና የሰው ህይወት ጥፋት እያደረሰ እንደሚገኝ ለማወቅ ተችሏል። በዚሁ የንብረት ቃጠሎ ዋነኛ ዓላማ የሆኑት የመንግስትና ከአገዛዙ ጋር ቅርበት ያላቸው ግለሰቦች ድርጅቶች እንደሆኑ ሲታወቅ አንድ ንብረትነቱ የቱርክ የሆነ የኤሌክትሪክ ሽቦዎች አምራች ካምፓኒ ጨምሮ
برکات تاکلان نکبات تشکارش فابریکاوش نایمنورا بیتوش اندامی گنجو بتهگلسو سیهون یتلاعیو آورا گوداناوش نا بدینگای نا بنچت بمسگات یترافیک فسات ولماست واقل اندت چاله تاوقال. لذتی تزگات جوزی ناوش نزینه برو کاریو پروگرامو چاچینگار کویتا تادرگوزن گبجاتین نو. يا لطوزي نعوشن نزينا باروك هك اريوز غيتو اتشاشن غار عبراتشو هنتك ويوزان دقبجاتشن نوم سلام ويو